ተነስልን የተከበራችሁ ተመልካቾቻችን እንደምን ዋላችኋል? ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፍላችሁ ኢቲቪ 4 ማዘን ዜናችን አርዕስተ ዜናዎቹን በማስቀደም ጀምሯል። እንኳን ለ125ኛው የአድዋ ድል በዓል በሰላም አደረሳችሁ አደረሰን። ጌታቸው ይግዛው ነኝ። የአጼ የዳግማዊ አጼ ምኒልክ የጦር ስልታዋቂነት ኢትዮጵያን በወራዩ ጦር ላይ ድል እንድታገኝ ማስቻሉ ይነገራል። ንጉሰ ነገስት ዳግማዊ አጼ ምኒልክ ይከተሉት የነበረው የአመራር ጥበብ አድዋን የድል ቦታ ኢትዮጵያውያንንም አሸናፊ ማድረጉን የታሪክ ጸሐፍት ይጠቅሳሉ። ንጉሱ ዘመናዊ መረጃ ልውውጥ ባልነበረበት ዘመን ያስነገሩ ተዋጅ ውጤታማነትም በአመራር ጥበባቸው ተጽዕኖ ፈጣሪ መሪ እንደነበሩ ትልቅ ማሳያ ሆኖ ይቀርባል። ንብረት የተሆነ ለአድዋ ድል መገኘት የአጼ ምኒልክ የአመራር ሚና ምን ይመስል ነበር የሚለውን ታሪክን አጣቅሶ ተከታዩን ዘገባም አዘጋጅቷል። ኢትዮጵያን በዓለም ፊት በግዝፈት እንድትቆም ካደረጓት የታሪክ አጋጣሚዎች መካከል ከ125 ዓመታት በፊት የተገኘው የአድዋ ድል ቀዳሚ ሆኖ በታሪክ ይጠቀሳል። አፍሪካውያን በቅኝ ግዛት ጉልበታቸው በዛለበትና ዘመናቸውን በጨለመበት ጊዜ በኢትዮጵያን የተገኘው የአድዋ ድል ለነጻነታቸው ትግል ጉልበት ሆኗቸዋል። ታዲያ ለዓለም ጥቁር ሕዝብ ሁሉ ከባርነት ለመውጣት መንገድ ጠራጊ እንደሆነ የሚጠቀስለት የአድዋ ድል እንዲገኝ የንጉሰ ነገስት ዳግማዊ አጤ ምኒልክ የአመራር ብቃት አስደናቂነት ጎልቶ ይወጣል። የዳግማዊ አጤ ምኒልክ ጥበብን ያስቀደመ አመራር፣ ዲፕሎማሲያዊ ብልጠትና የህዝብ አንድነት አያያዝ በአድዋ የኢትዮጵያ ህዝብ ድል አድራጊነትን ለዓለም አሳውቋል። ህይወትን በባርነት ሲገፉ ለነበሩት ጥቁር ህዝቦች በዳግማዊ አጤ ምኒልክ መሪነት የተገኘው የአድዋ ድል ህልም የሚመስል ግን እውነት የሆነ ነጻ የመውጣት ተስፋ መስጠቱን የታሪክ ድርሳናት ይጠቅሳሉ። ጳውሎስ ኞኞ በአጤ ምኒልክ መጻፋቸው ጣሊያን መረብን ሲሻገር ንጉሱ ስልጣን ከያዙ መንፈቅ እንኳ ስላልሞላቸው አስተማማኝ ቦታም የኢኮኖሚ መሰረትም አልነበራቸውም ይላሉ። ንጉሰ ነገስቱ አቅማቸውን እስኪገነቡና የውስጥ የፖለቲካ ችግራቸውን እስኪፈቱ ወራሪው ኃይል ወደፊት የሚያደርገውን ግፊት ሲገቱ የነበረበት የዲፕሎማሲ አካሄድን በርካታ ጸሐፍት በአድናቆት ይጠቅሳሉ። ጥቁሮች ክብራቸው እንዳደፈሻማ በነተበበት ዘመን ህፃናት በጭቅለነታቸው ነጻነታቸውን ተነፍገው የነጭ ህፃናት መጫወቻ በሆኑበት በዚያ መራር የጨለማ ጊዜ ነው ዳግማዊ አጤ ምኒልክ ትልቅ ድልን ከአድዋ ሲጠብቁ የነበረው። አጤ ምኒልክ ወደ አድዋ ከመዝመታቸው ቀድሞ ሰራዊት ለመመልመል የሚያስችል ህግ በኢትዮጵያ እንዳልነበረ አጤ ምኒልክና የአድዋ ድል በሚል በሙሉ ቀን ታሪኩ የተተረጎመው መጽሐፍ ላይ ተቀምጧል። ንጉሱ ሰራዊታቸውን በአዋጅ ነው እንዲጠራ ያደረጉት። ያስነገሩት የክተት አዋጅም ነጻነትን ተነፍጎ ሺህ ዓመት ከመኖር ለክብር መስዋዕት መሆንን በግልጽ ያስቀመጠ ሆኖ በታሪክ ድርሳናት ላይ የንጉሰ ነገስቱን ስም በትልቁ እንዲጠቀስ አድርጓል። ለዚህ ትልቅ ማሳያ ሆኖ የሚቀርበው በአዋጁ ከእንግዲህ ብሞትም ሞት የሁሉም ነውና ስለ እኔ ሞት አላዝንም፣ ሀገሬን ግን አሳልፌ አልሰጥም ያሉበት ክፍል ስለ ሀገር ፍቅር የተደረገ የወርቃማ ጥሪ ምሳሌ ሆኖ ይነገርለታል። ጉልበት ያለህ በጉልበትህ፣ ጉልበት የሌለህ ለልጅህ ለሚስትህና ለሃይማኖት ስትል እርዳኝ በሚል ህዝብን ለድል የማነሳሳት ጥበብ የተሞላበት የንጉሰ ነገስቱ ጥሪም በበደል ወደ ጦርነት መግባታቸውን በግልጽ ለሀገሬው ህዝብ ነግረውበታል። ጳውሎስ ኞኞም በአጤ ምኒልክ መጽሐፋቸው ንጉሰ ነገስቱ ጥቅምት 2 ቀን 1888 ዓመተ ምህረት ሰራዊታቸውን አስከትለው ወደ ትግራይ ለመዝመት ከአዲስ አበባ ጉዞ መጀመራቸውን ይነግሩናል። በወቅቱ የነበረ የጉዞውን ታዛቢ ለምስክርነት የሚጠቅሱት ጳውሎስ ኞኞ በጽሑፋቸው ዳግማዊ አጤ ምኒልክ ከወታደሮቻቸው ጋር የነበራቸው ጉዞ ለውጊያ የሚሄዱ አይመስልም ነበር ይላሉ። ዘማቾች ዳገቱን ሲወጡ፣ ቁልቁለቱን ሲወርዱ፣ ሸለቆውን ሞልተው ሲሄዱ እየተጫጫሁ እንደነበረ ለጦርነት የሚሄዱ ወታደሮች ሳይሆን ህዝቡ በሙሉ ተነቅሎ ለወረራ የሚደረግ ጉዞን ይመስል እንደነበረ በአጤ ምኒልክ መጽሐፍ ላይ ተጠቅሷል። ሰራዊታቸው ከአዲስ አበባ እስከ አድዋ ሲጓዝ እንዳይቸገር በሚሰፍርበት ቦታ ሁሉ አስፈላጊውን ስንቅ አከማችተው መገኘታቸውም አጤ ምኒልክ በችግር ውስጥም ቢሆን ያሰቡትን መፈጸም የሚችሉ መሪ መሆናቸውን በታሪክ መጻሕፍት ላይ ተጠቅሶ እናገኛለን። ዳግማዊ አጤ ምኒልክ ቀድሞውንም ቢሆን ስልተኛ መሪ ስለመሆናቸው ታሪካቸው ይነግረናል። አድዋ ላይ የተገኘው ድል ደግሞ ዘመናዊ የጦር እቅድ አውጭነታቸውን አጉልቶ ለዓለም አሳውቋል። የአድዋ ተራሮችን ደጀን አድርገው የዳግማዊ አጤ ምኒልክ የጦር እቅድን ሲተገብሩ የነበሩ ኢትዮጵያውያንም ያለመሸነፍ ውርስ ታሪክን አስቀጥለው
የነጮች መብት ረጋጭነትን የቀየረ አዲስ ታሪክ እንዲጻፍ አድርጓል። የአድዋ ድል በዳግማዊ አጤ ምኒልክ ለምትመራዋ ኢትዮጵያ በጦርነትና በወታደራዊ መረጃ እንዲሁም በዲፕሎማሲና በፖለቲካዊ ጥበብ ከአውሮፓዊት ሀገር ልቃ መገኘቷን ለዓለም አሳውቋል። ኢትዮጵያውያንም ሀገራቸውን በዓለም ፊት በግዝፈት የሚያቆማትን ድል አድርገው ባርነት መጪውን ጊዜ አጨልሞባቸው ለነበሩ ጥቁር ህዝቦችም የነጻነት መንገድን አሳይተዋል። ኢትዮጵያንና ፖለቲካዋን ለማዘመን ቀድሞው ስራ የጀመሩት ዳግማዊ አጤ ምኒልክም የዚህ ድል መሪ ሆነው የጥቁሮች ነጻነት ተምሳሌት እየተባሉ ይሞካሻሉ። ጥቅምት 2 ቀን 1888 ሰራዊታቸውን አስከትለው ወደ ትግራይ ለመዝመት ከአዲስ አበባ ጉዞ የጀመሩት አጤ ምኒልክ የካቲት 23 6 ሰዓት በፈጀ ጦርነት ድልን ለኢትዮጵያ አስገኝተዋል። አጼ ምኒልክም ድል አድራጊ ሰራዊታቸውን እየመሩ ግንቦት 3 ቀን 1888 አዲስ አበባ መግባታቸውን ጳውሎስ ኞኞ በጽሑፋቸው ይነግሩናል። ጳውሎስ በጽሑፋቸው በአፍሪካ የጦርነት ታሪክ ውስጥ ሁለት የተደነቁ ጦርነቶች እንዳሉ ይጠቅሳሉ። አንደኛው ከ2000 ዓመታት በፊት ሃኒባል አውሮፓውያንን ድል ያደረጉበት ጦርነት ሲሆን፣ ሁለተኛው ደግሞ ከ2000 ዓመት በኋላ በአጤ ምኒልክ የተመራው የአድዋ ጦርነት ነው ይላሉ። ዳግማዊ አጤ ምኒልክ ዘመናዊዋን ኢትዮጵያ ለመገንባት መንገድ ጠራጊ ሀገር መሪ ንጉሥ ሆነው በታሪክ ስማቸው ቀድሞ ይጠቀሳል። የአድዋ ጦርነትን መርተው ድል ማድረጋቸው ደግሞ ኢትዮጵያዊ ታላቁ ጥቁር በሚል በመላው ዓለም ዝናቸው ከፍ እንዲል ሲያደርግ፣ ኢትዮጵያ ለወረራ ሳይሆን ለንግድና ለወዳጅነት የምትፈለግ ሀገር እንደሆነች አውሮፓውያን እንዲያምኑ አድርገዋል። የአድዋ ድል ለመላው ጭቁን ህዝቦች የነጻነት ፋናን የፈነጠቀ የአይበገሬነት ድል መሆኑን የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር ተናገሩ። ኢትዮጵያውያን ነጻነታችንን ያወጅንበትን የአድዋ ድል በዓል ስንዘክር ለውጭ ጣልቃ ገብነት ዘመኑ የሚመጥነውን ትግል በማድረግ ሊሆን እንደሚገባም በባህር ዳር በተካሄደው 125ኛው የአድዋ ድል በዓል ላይ የተገኙት ርዕሰ መስተዳድሩ ተናግረዋል። መነባነባዎች፣ ሙዚቃዎች፣ ቲያትሮች የሚቀርቡበት ዝክረ አድዋ በዓል ርዕሰ መስተዳድሩ አገኘሁ ተሻገርን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች፣ አባት አርበኞች፣ የሃይማኖት አባቶች፣ የከተማው ነዋሪዎች በተገኙበት ተካሂዷል። ይህንን ጉዳይ በተመለከተ ተጨማሪ መረጃ ልታጋራን ደግሞ ሪፖርተራችን ራሄል ፍሬው ከባህር ዳር በቀጥታ መስመራችን ላይ ትገኛለች። ራሄል እንደምንውለሻል? አጠቃላይ የባህሉ አከባበር ምን ይመስላል? ምን መልክ ነበረው? አመሰግናለሁ። በአማራ ክልል በሁሉም ስፍራዎች ከሳምንታት በፊት ነው የአድዋ ድል በዓል በድምቀት ሲከበር የሰነበተው። በባህር ዳርም እንዲሁ እንደ ሌሎቹ አካባቢዎች ሁሉ በተለያዩ ዝግጅቶች ሲከበር ነው የነበረው። በተለይ በጥናታዊ ጽሁፎች እየቀረቡ የፓናል ውይይቶች በስፋት ሲካሄዱ ነበረ። እንዲሁም የሴቶች ሚና በአድዋ ድል ምን ይመስል እንደነበረ ጣይቱ በሚል ተውኔት በሙሉ ዓለም የባህል ማዕከል በተዘጋጀ ሰፊ የሆነ የአድዋ ታሪክ የታየበት ተውኔት ቀርቧል። እንዲሁም ለንግስቱ አጓዛለሁ በሚል የእግር ጉዞ የተካሄደበትና መላው የአካባቢው ሴቶች የተሳተፉበት የአድዋ ድል የሴቶች ሚና የተዘከረበት ዝግጅትም አንዱ ነበረ። እንግዲህ እንዲህ እያለ በጣም በርካታ ዝግጅቶች የተከናወኑበት የአድዋ ድል በዓል 125ኛው የዝክረ በዓል ዛሬ ማጠቃለያውን አድርጓል። በባህር ዳር በተዘጋጀው ዝግጅት በርካታ የሆኑ የአካባቢው ነዋሪዎች፣ አባት አርበኞች፣ ርዕሰ መስተዳድር አገኘሁ ተሻገርን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች የተገኙበት ነው የነበረው። የሙሉ ዓለም የባህል ማዕከል ተውኔቶችን በማቅረብ በተለይ የአድዋ ድል ምን ይመስል ነበር የሚለውን የእነ አጼ ምኒልክን የእቴጌ ጣይቱን ጀግንነት የሚያሳዩ እንዲሁም የሌሎችን መሪዎች ሁሉ ጀግንነት የሚያሳዩ ትርኢቶችን በተውኔት አቅርበዋል። ይህ ተውኔት በህዝቡ ከፍተኛ ድጋፍ ያገኘ ነው። በርካታ የባህር ዳርና አካባቢው ከሁሉም ክፍለ ከተሞች የተውጣጣ ማህበረሰብ ደግሞ የየአካባቢውን የሚዘክሩ ትዕይንቶች ይዘው ነው የተገኙት። የአገው ፈረሰኞች ማህበር በስፋት ፈረሰኞችን ይዘው በመገኘት ለድሉ ድምቀት ሆነዋል፣ ለዝክሩ ድምቀት ሆነዋል። እንዲሁም በርካታ የሆኑ አባት አርበኞች ትርኢት አቅርበዋል። ሽለላዎች፣ ፉከራዎች የተከናወኑበት ደማቅ ዝግጅት ነበረ። በዚህ ዝግጅት ህጻናት፣ ሴቶች፣ አረጋውያን ሳይቀር የታደሙበት ታላቅ ዝግጅት ሆኖ ነው አሁን የተከናወነው ማለት ነው። እንግዲህ በዚህ ዝግጅት ላይ የአባት አርበኞች የአማራ
አማራ ክልል አባት አርበኞች በስፍራው ታድመዋል። ፕሬዝዳንቱ አባት አርበኛ ዳኝነት አያሌው እንደተናገሩት የአባት አርበኞች ሀገር ለማቆየት በአንድነት ካራቱ ማዕዘን የንጉስ አጼ ሚኒሊክን ጥሪ በመቀበል ወደ አንድ ግንባር የተመሙበት የጀግንነት ታሪክ የሚታወስበት ቀን ነው ብሏል። ይህንን ታሪክ ስናስታውስ ደግሞ መላው ኢትዮጵያውያን ከየትኛው ማዕዘን ለሀገር አንድነትና ለሀገር ሉዓላዊነት ልንሰለፍ የሚገባበት ጊዜ ላይ እንገኛለን። በተለይ ትውልድ ደግሞ ይህንን የመውረስ ይህንን የመተግበር ሀገር ከፍ በምትልበት ሁኔታ ሁሉ የመሳተፍ የመሰለፍ አብነትን ሊወስድ እንደሚገባ ተናግረዋል። እንዲሁም በዝግጅት ላይ የተገኙት ርዕሰ መስተዳድር አገኘው ተሻገር በተለይ አሁን ሀገሪቱ ካለችበት ሁኔታ አኳያ የአድዋ ድል ትልቅ ትምህርት መሆኑ መዘከሩ ደግሞ ለወጣቱ ትውልድ ትልቅ አብነት መሆኑን አንስተዋል። በተለይ በህግ ማስከበር ዘመቻው መላው ኢትዮጵያውያን የሀገርን ሉዓላዊነት የሀገርን አንድነት ለማስከበር የተሳተፉበት የህግ ማስከበር ዘመቻ ድል ማግስት የሚከበር መሆኑ የአድዋ ድልን በዚህ ሁኔታ መከበር ታላቅ ያደርገዋል ነው ያሉት። ከዚህም ባሻገር አሁንም በአባይ እንዲሁም በሌሎችም ጉዳዮች ዓለም አቀፍ ጫናዎች የበረቱበት ጊዜ ነው። ይህ ደግሞ የአድዋ ድል ለማድረግ መነሻ የሆነ የአባቶች ታሪክን የሚያስታውስ በመሆኑ መላው ኢትዮጵያውያን አሁን ለጦር የሚዘመትበት ጊዜ ሳይሆን ቴክኖሎጂ በሚያግዘው ሁኔታ ሁሉ የዓለም አቀፍ ጫናን ለመቋቋም እንዲሁም ደግሞ እውነታውን ለማጋለጥ መላው ኢትዮጵያውያን እንዲሳተፉ ጥሪ አድርገዋል። በተለይ የአማራ ክልል ወጣቶች ለዚህ ቀዳሚ እንዲሆኑም ነው ያሳሰቡት። በአጠቃላይ በዓሉ እጅግ ደማቅ ነበረ። በተለይም ደግሞ በባህር ዳር የተከናወነው የሙሉ ዓለም የባህል ማዕከል ሰፊ የሆነ ዝግጅት በማድረግ ነው ይህንን በዓል ድንቅ የሆነ ትውስታ እንዲኖረው ያደረጉት። በአጠቃላይ ተሳታፊዎችም እንደተናገሩት ይህ በዓል በድምቀት መከበሩ ትልቅ ትርጉም ያለው ነው ብለዋል። ምክንያቱም ከዚህ ቀደም እንዲህ አይነት ድምቀት ያለው አከባበር ተከናውኖ አይታወቅም። ጀግኖች አባቶች ብቻ እለቱን ለማስታወስ በአደባባይ ወጥተው የሚያከብሩት በዓል ነው የነበረው። ስለዚህ እንደ መንግስት ትልቅ ትኩረት ተሰጥቶ ይህንን በዓል ማክበር መቻሉ ለመጪው ትውልድ ታሪክ ከማስተላለፍ ባሻገር ከአባቶች የሚወረሰውን ትምህርት እንዲታወስ የሚያደርግ በመሆኑ ለአከባበሩ ያለውን ጉልህ ፋይዳ ጠቅሰዋል። ከዚህም ባሻገር ደግሞ ሁሉም በየተሰማራበት መስክ ያለውን ኃላፊነት በመወጣት ለሀገር አንድነት ለሀገር ከፍታ ሚናውን ሊወጣ እንደሚገባ ወጣቶች፣ አረጋውያን፣ እናቶች መልእክት ያስተላለፉበት በዓል ነው። በአጠቃላይ በባህር ዳር የነበረው ዝግጅት ይህን ነው የሚመስለው። ጌታቸው ራሄል፣ ከልብ አመሰግናለሁ። የአድዋ ድል ይዘከርበት ዘንድ የዳግማዊ አጼ ምኒልክ ሙዚየም ባንኮበር ተገንብቶ በቅርቡ ቢመረቅም መሰረተ ልማት ባለመሟላቱ ለቱሪስቶች ጉብኝት ምቹ አለመሆኑ ተገለጸ። ሙዚየሙ ያለበትን ደረጃ ተከታትሎ ሪፖርተራችን ቶማስ ኃይሉ ያዘጋጀው ዘገባ አለን፣ እንከታተላለን። በታሪካዊቷና ጥንታዊቷ አንኮበር ከተማ ዳግማዊ አጼ ምኒልክን ጨምሮ 38 የሚሆኑ ነገስታት እንደነገሱ የታሪክ ድርሳናት ይገልጻሉ። ታዲያ አንኮበር የንግድና የፖለቲካ ማዕከል መሆና ዘመናትን ተሻግራለች። ከዛሬ 125 ዓመታት በፊትም በኢትዮጵያና በጣሊያን መካከል ስለ ሀገር ክብር ሲባል በተደረገው ታላቁ የአድዋ ጦርነትን ከመምራት እስከ ትጥቅና ስንቅን ለጀግኖች በማቀበል አንኮበር በታሪክ ልዩ ስፍራ ነበራት። ወደ አድዋ ዘምቶ የነበረውን ጦር የመሩት ባለስልጣኖች በዚህ አካባቢ አንድ የህግም ሆነ የስነ ስርዓት ትምህርት ቤት ነበረ። በዚያ ላይ የተማሩ ናቸው። ጥይትና ጠመንጃም ጭምር በማከል ሲኬድ የዚህ ሁሉ ባለቤት ይህ አካባቢ እንደነበረ ነው የሚታወቀው። ስንቁም ትጥቁም የዘማቹንም እውቀት ከዚህ ቦታ ላይ የፈለቀ እንደሆነ ነው የሚታወቀው። በታሪካዊቷ አንኮበር ከተማ የአባቶች አኩሪ ታሪክ ይዘከር ዘንድ በ6 ሚሊዮን ብር ወጪ በወርሃ ጥር 2013 ዓ.ም የዳግማዊ አጼ ምኒልክ መታሰቢያ ሙዚየም ተገንብቶም ተመርቋል። በሙዚየሙ የተለያዩ ቅርሶችና ታሪካዊ ፎቶግራፎችም ይገኛሉ። ይህ ግራፍ ከጀርመን ዩኒቨርሲቲ ነው የመጣው። ይሄ የሚያሳየው የንግዱን ክፍለ ኢኮኖሚ በተመለከተ ከዘይላ እንግዲህ እዚህ ነች ጅቡቲ አካባቢ መስመሩ የሆነ የመንገዱ መስመር በዚህ ላይ ያሳያል። በዚህ ላይ አድርጎ ዋናው መስመር በዚህ አድርጎ ይኸው አንኮበር ላይ እንደገባ ያሳያል። እዚህ አጠገቡ ደግሞ ልዩ አምባ አለ። ግምሩኳ ልዩ አምባ ነው፣ አንኮበር ዋናው ከተማ ነው። በዚህ አይነት መልኩ ይሄ ደግሞ ተጠቃሚዎቹ ሲሶ መንግስት ነው የሸዋው አስተዳደር። ነገር ግን ከዚያ ውስጥ ገሚሱን ያህል ነው አሁን ይህን ማንሳት የተቻለው። ለምን ዘይላንና አንኮበርን አቀናጅቶ እንትን ለማለት ነው። ቤተልሔም ሲሳይ ከደብረ ብርሃን ዩኒቨርሲቲ የዘንድሮ ዓመት ተመራቂ ስትሆን የምርቃት ቀኗን ምክንያት በማድረግም የአንኮበር የሚገኘውን የዳግማዊ አጼ ምኒልክ ቤተ መንግስትን ከቤተሰቦቿ ጋር እየጎበኘች አግኝተናታል። ማለት የሚፈልገው ነገር
ሁሉም የሁላችንም ታሪክ ነው ይሄ ሁሉም ኢትዮጵያዊ መጥቶ ሊያው ሊጎበኘው የሚገባ ቦታ ነው ታሪካችንን አስተብቀን ለወደፊት ለልጅ ልጆቻችን አሁን እዚህ ያሉ ቅርሶች አሉ እነሱን ቅርሶች በተቻለን መጠን እንዳይበላሹ እንዳይጎዱ አድርገን ለልጅ ልጆቻችን ማስተላለፍ አለብን ብዬ ነው ማስበው በርግጥ አንኮበር ከአድዋ ጦርነት የድል ታሪካችን እስከ ጥንታዊ ቅርሶቻችን መገኛ ስፍራ ብትሆንም የመሰረተ ልማት ችግር አሁንም የቱሪዝም ሴክተሩ ላይ ጥላ ማጥላቱ አልቀረም በሀገር ውስጥ ያለው ሰው ቅርብ እንደመሆኑ አንፃር በብዛት መጥቶ ማየት ነበረበት ነገር ግን እንደሚታወቀው ይሄ አካባቢ በጣም ላለፉት 40 አመታት ማለት ይቻላል ከዛ በላይ እየተረሳ ነው ብዙ ማስተዋሽ አልነበረው እና አሁን በአጋጣሚ የመንገድ ግንባታ ተጀምሯል ግን ይሄ መንገዱ ከመንገዱ ጠመዝማዛነት ገደላማ መሆኑ ትንሽ ቻሌንጂንግ ነው አንኮበር ለአዲስ አበባ እናት ነች ማለት ይቻላል እናቷ ነች ስልጣኔውንም ያለውንም ውስጣዊ ነባራዊ ነገሮች ሁሉ ሙሉ በሙሉ ከአንኮበር ነው አዲስ አበባ የወሰደችው ይሆኖ ይያለ ግን ልጅቷ አዲስ አበባ በዚህ ያሁን በመናየው ገጽታ ላይ ያያለች አንኮበር ደግሞ ከማንኛውም ነገር ተገላ ርቃ መብራትም አልነበራትም ውሃም አልነበራትም መንገድም አልነበራትም አሁን ውሃና መብራት አሁን ነው ጭልጭል የሚለው በመጠኑ ገና የተሟላም አይደለም እዛም በኩል ከዚህ አልፎ ደግሞ መንገድም የላትም በአራት አመት ጊዜ ውስጥ ተሰርቶ የተጠናቀቀው የዳግማዊ አጼ ምኒልክ መታሰቢያ ሙዚየም በቀጣይ ታሪካዊና ባህላዊ ቅርሶች ተሟልተውለት ለጎብኚዎች ክፍት ይሆናል ተብሎ ይጠበቃል ለኢቲቪ ቶማስ አይሉ አንኮበር የአድዋ ጀግኖች ለሀገራቸው የነበራቸውን ፍቅርና ታማኝነት የአሁኑ ትውልድ ሊከተለው እንደሚገባ ፕሬዝዳንት ሳህለወርቅ ዘውዴ አስገነዘቡ 125ኛው የአድዋ ድል በዓል በአዲስ አበባ ሚኒሊክ አደባባይ በተለያዩ ዝግጅቶች ተከብሯል ዋለልኝ ታምር ተጨማሪ አለው አንድ 125ኛው የአድዋ ድል መታሰቢያ በዓል በአዲስ አበባ ከተማ በዳግማዊ ምኒልክ አደባባይ ተከብሯል። በዓሉ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ የመንግስት ኃላፊዎች፣ የጥንታዊት ኢትዮጵያ ጀግኖች አርበኞች እንዲሁም የከተማዋ ነዋሪዎች ተሳትፈዋል። ፕሬዝዳንቱ ሳህለወርቅ ዘውዴ በአድዋ ጀግኖች ኢትዮጵያውያን የጥቁሮችን አንገት ቀና አድርገዋል ብለዋል። ተስፋ የሚሰጥ ነገር በጠፋበት የሰውን ልጅ ሙሉና ጎዶሎ አድርጎ የከፋፈለው ቅኝ ግዛት አስተሳሰብ በተንሰራፈበትና ማንም ሊነቀንቀው እንደማይችል ብዙዎችም ነው አንገታቸውን በደፉበት በዚያ ዘመን ጀግኖች ኢትዮጵያውያን የማይታሰቡን አድርገው ዓለምን ጉድ አሰኝተዋል። ለሀገራቸው በነበራቸው ታማኝነትና ፍቅር ክብሯን አስጠብቀው የቆዩትን የቅድማያቶቻችን እሴት ያሁኑ ትውልድ ማስቀጠል እንዳለበትም ፕሬዝዳንት ሳህለወርቅ አሳስበዋል። የአድዋ ድል ምስጢሩ ኢትዮጵያውያን የነበራቸው አንድነትና መተሳሰብ ጽናትና አይበገሬነት ከሁሉም በላይ ደግሞ ለኢትዮጵያ የነበራቸው ፍቅርና ታማኝነት ነው። ይህንን ዘላለማዊ ማድረግ ይኖርብናል። ኢትዮጵያ ከግለሰብ ከቡድን ከፖለቲካ ፓርቲ ወዘተ በላይ መሆኗ ላይ የማይደራደሩ ነበሩ። ፖለቲካው እንዲሁም ማናቸውም ልዩነቶቻቸው ከኢትዮጵያ በታች እንጂ በምንም መልኩ የበላይ ሊሆን እንደማይችል ጽኑ እምነት ነበራቸው። እነዚህ ድንቅ እሴቶቻቸው ናቸው ኢትዮጵያን አስከብሮ ይኖሩ። ለኢትዮጵያ እድገት ሁላችንም የድርሻችንን መወጣት አለብንም ብለዋል ፕሬዝዳንቷ። የባህልና ቱሪዝም ሚኒስትሯ ዶክተር ሄሮት ካሰው በበኩላቸው የአድዋ ጀግኖች ለሚወዷት ሀገራቸው ሲሉ ህይወታቸውን ሰጥተው ለክብር አብቅተዋል ነው ያሉት። ለሚወዷት ሀገራቸው ሲሉ ደማቸውን በጋራ ፈሶ ባንድ ጉድጓድ ተቀብረዋል። እነርሱ ሞተው ለቀጣይ ትውልድ ህይወትንና ኩራትን አስረክበው አልፈዋል። ፍቅርንም አስተምረውናል። ጀግኖቻችን የሀገር ፍቅርን የባልንጀራን ፍቅርን በተግባር አሳይተውናል። አንዱ ለሌላው ውሃ ጠጥቶ የሌለውን ቆርሶ አበልቶ ከጠላት ሳንጃና አሩር ፊት ካንተ ፊት እኔን ያስቀድመኝ ብሎ ተሰውቶ ሴት ወንድ ህፃን ሽማግሌ
ካህን መነኩሴ ወይም ሼክ ሳይል ለሀገርና ለወገን ፍቅር ሲባል በሺዎች ኪሎ ሜትር በእግሩ በመጓዝ አቀበት፣ ቁልቁለት፣ ጋራና ሸንተረሩን ወጥቷል፣ ወርዷል። ሁሉም እንደየእምነቱ ጸሎት አድርጓል። በመጨረሻም ድል አድርገናል። ይህ ሁሉ ለሀገር ፍቅር የተከፈለ ዋጋ መሆኑን በተግባር አሳይቷል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አበቤ ከአድዋ ድል አገራችን ማስከበርና ማሻገርን መማር አለብን ብለዋል። ለዚህም በጋራ መቆም ይገባል ነው ያሉት ወይዘሮ አዳነች። ከአድዋ መማር ያለብን እንደ አባቶቻችንና እናቶቻችን ያችን መተካ የሌላትን ውድ አገራችንን አንድ ሆነን ማስከበርና ማሻገር ሲሆን፣ ይህም ውስጣዊ አንድነታችንን አጠናክረን በጋራ ጠላት ላይ በጋራ በመዝመት የጋራ አገርን መገንባትን ይጠይቀናል። ስለሆነም የጋራ ጠላታችን የሆነውን ጥላቻ፣ ቂም፣ በቀል፣ መናናቅ፣ ጣት መጠቋቆም፣ መጠላለፍ፣ መከፋፈልን፣ የእልህ ፖለቲካ ቁማርን፣ የጠቅላይነትና አግላይነት አስተሳሰብን፣ አሉባልታውን ትተን የመፍትሄው አካል በመሆን ይህንን የተግዳሮት የበዛበትን ጊዜ በጋራ ለማለፍ ከዳር እስከ ዳር እጅ ለእጅ ተያይዘን በአንድነት መቆም ይኖርብናል። የአሁኑ ትውልድ በመቻቻልና በመግባባት የታላቁ ህዳሴ ግድብን ግንባታ ለመጨረስ ከአድዋ ዘማቾች ትምህርት መውሰድ ይገባል ያሉት ደግሞ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዚዳንት ልጅ ዳንኤል ጆቴ መስፍን ናቸው። ከአፄ ምኒልክ መማር የሚገባን አንድ ትልቅ ነገር በዛሬው ቀን መናገር የምፈልገው ወደ ጦርነቱ ሜዳ በሄዱበት ጊዜ አመላችሁን በጉያችሁ ያዙ ነው ያሉት። ይህንን አድርገን እስከሄድን ድረስ ሌላውን የሚያጨቃጭቀንን የሚያከራክረንን በሰላም በመግባባት ቁጭ ብለን እየተነጋገርን ልንፈታው እንችላለን። ያንን ስናደርግ ነው ህዳሴ ግድባችንን እንደጀመርነው የምንጨርሰው። ህዳሴ ግድባችንን እንደጀመርነው እንጨርሰዋለን። በቀረርቶ በሽለላና በተለያዩ ዝግጅቶች የተከበረው የዘንድሮው 125ኛው የማጠቃለያ የአድዋ ድል በዓል በየካቲት ወር በሙሉ በተለያዩ ዝግጅቶች በሁሉም የአገሪቱ አካባቢዎች ሲከበር መቆየቱ ይታወሳል። 125ኛው የአድዋ ድል ዝክረ በዓል በአዲስ አበባ ዳግማዊ አጼ ምኒልክ አደባባይ በተለያዩ ዝግጅቶች ተከብሯል። ይህንን ዝግጅት እና የአከባበር ስርዓቱን በተመለከተ በስፍራ ሆኖ መረጃዎችን ሲያቀብለን የነበረው ባልደረባችን ሰለሞን ኃይለ ኢየሱስ ተጨማሪ መረጃዎችን ሊያጋራ እዚህ ስቱዲዮ ተገኝተዋል። ከእሱ ጋር አጭር ቆይታ እናደርጋለን። ተነስልን። ሰላም ገች፣ እንዴት ዋልክ? እንኳን ደረሰ። ምን ይመስል ነበር? ምን መልክ ነበረው? አዎ፣ እጅግ በጣም ግሩም ነበረ። በጣም ብዙ ስነስርዓቶችም የተካሄዱበት ክብረ በዓል ነው የነበረ። እንግዲህ ፕሬዚዳንት ሳህለወርቅ ዘውዴ፣ የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው፣ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ፣ ዲፕሎማቶች፣ ሚኒስትሮች፣ ጥሪ የተደረገላቸው እንግዶች፣ የቆንስላ ጄኔራሎች፣ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር አባላት፣ ወጣቶች፣ ህጻናት፣ ሽማግሌዎች፣ በተለያየ ማህበረሰብ ክፍል ህብረ ብሔራዊ አንድነቱ ደምቆ የታየበት ነበረ ማለት ይቻላል። ሁለት ሶስት ሀሳቦችን እናንሳና ክብረ በዓሉ ምናልባት ለትውልዱ ሊያስተላልፈው የሚችለውን ነገር ዛሬ ወጣቱና በተለያየ እድሜ ክልል ያሉ የህብረተሰብ ክፍሎች እንደምን ተጋሩት የሚለውን ነገር እናነሳለን። እንግዲህ ያው የአድዋ ድል በመጽሐፍትም ተጽፎ እንዳየ ነው እና ትውልዱም እንደሚያውቀው የዓለምን የስርዓተ መንግስትና የስነ መንግስት የኃይል አሰላለፍ ሙሉ በሙሉ ቅርጹን የቀየረ ድል እንደሆነ ይነገራል። በተደጋጋሚ ለኢትዮጵያ ብቻ ሳይሆን ለዓለም ሰፊ ብርሃን ይዞ የመጣ ነው። የፓን አፍሪካኒዝም እንቅስቃሴ እንደምታውቀው በታሪክ ከአድዋ ድል እንቅስቃሴ በኋላ የመጣ ነው። ሁሉም የዓለም ጥቁሮችና በጣም ፍትህ፣ ርትዕ፣ ዲሞክራሲ፣ እኩልነት የናፈቃቸው ህዝቦች በጋራ ቁመው ለመብታቸው፣ ለሀገራቸው፣ ለአንድነታቸው፣ ለክብራቸው፣ ለማንነታቸው፣ ለሉዓላዊነታቸው እንዲታገሉ ትልቅ መሰረት የጣለ ነው። ፓን አፍሪካኒዝም የሚባለው ጽንሰ ሀሳብ ረቂቅና አሻራውም ሰፊ ነው። የአድዋ ድል በዓል ካመጣቸው ትውፊቶች አንደኛው ለዓለም ካስተጋባው አንዱ ይሄ ነው ተብሎ ይታሰባል። ሌላው ኢትዮጵያኒዝም የሚባለው ጽንሰ ሀሳብ ነው። በርካታ የአፍሪቃ ሀገራት አያሌ ቁጥር ያላቸው ከኢትዮጵያ ውጭ ከ1960ዎቹ ወዲህ ነው እንግዲህ በቅኝ ግዛት የነበራቸውን ቀንበር ሸክማቸውን እንዲቀል አድርገው ከዛ በኋላ ወደ ነጻነት ባህላቸው የመጡት
ወደዚህ ከመምጣታቸው አስቀድሞ ግን ያደዋ ድል ባል ምን ይመስል እንደነበር መልኩ ቅርጹ ምን ይመስል እንደነበረ በጥናት በተለያየ ጊዜ ያነሱት ነበር እና ለነጻነታቸው መገኘትም ትልቅ አስተዋጽኦ ማበረከቱን ተከትሎ ብዙ የአፍሪካ ሀገራት የኢትዮጵያን ሰንደቅ ቢያንስ አንዱን እንዲጠቀሙ አስገድዷቸው ነበር። ሌላው ነገር ዲፕሎማሲ የሚባለው ነገር ነው። በዲፕሎማሲው ረገድ ባለም አቀፍ ደረጃ በተለይ የአፍሪካን ፖለቲካ እንደው በቅርብ ያለውን ታሪክ እንኳን ስናይ ያደዋ ድል መገኘት በኋላ የመጀመሪያው የቆንስላ ጄኔራሎችና ዲፕሎማቶች ጽፈት ቤት የተከፈተው ኢትዮጵያ ውስጥ ነው። ከአፍሪካም በላይ ማለት ነው። ከሁሉ ሀገራት ቀድሞ ኢትዮጵያ ውስጥ ነው። እነ ፈረንሳይ፣ እነ ጣሊያን፣ እነ ጀርመን፣ አሜሪካን ራሷን ጨምራ እና ብዙ የኢምፔሪያሊዝም ሀሳብ የነበራቸው ግለሰቦች አስተሳሰባቸው ሙሉ በሙሉ ቀይረው የዓለም ህዝቦች እኩል ናቸው፣ ለፍትህና ለዲሞክራሲ ለርትዕና ለሀገር ለሉዓላዊነት በጋራ መታገል ከቻሉ የኢትዮጵያን ድል ሌላውም ያገኛል የሚለውን ጽንሰ ሀሳብ እንዲጋባም የተደረገበት ነው። ትውልድ ውስጥ በየትኛው አይነት አስተሳሰብና መንፈስ ነው የተጋባው ከተባለ የዛሬው እጅግ በጣም ደማቅ ነው የነበረ። እንደምታስታውሰው ጌታቸው በታሪክም ተጽፎም እንዳነበብ ነው የአድዋ ድል ከመንፈሳዊ ከአካላዊ ብልጽግና ይልቅ መንፈሳዊ ብልጽግና በጣም የረቀቀበት ነው የነበረ። ብዙ የሀሳብ ሙግቶች ተደርጎበት ሁሉም በአራቱ ማዕዘናት የሚገኙ ኢትዮጵያውያን በአንድነት ተመው ድላቸውን ያረጋገጡበት ነው። የሀሳብ ልዩነት ተፈጥሮ አይ ነው። የሀሳብ ልዩነት አለ ብሎ ማለት የሀገር ሉዓላዊነትን ሊገዳደር የሚችልን ነገር ደግሞ አንመክትም ብሎ ማለት አይደለም የሚለውን ጽንሰ ሀሳብ ለኢትዮጵያና ለሌላው ጥቁር የዓለም ህዝቦች እና በኢምፔሪያሊዝም በቅኝ ግዛት አስተሳሰብ ጫንቃ ላይ ወድቀው ለነበሩ ሀገራት ሳይቀር ትልቅ ብርሃን የነበረው ነው። አንደኛው ትውፊቱ በስነ ቃል የወረስናቸው ነገሮች ናቸው። እንግዲህ የአጤ ምኒልክ የእቴጌ ጣይቱ ብጡል የነ አጠቃላይ የጦር ጄኔራሎቹ የነ ገበየሁ የነ ባልቻ ሳፎ እና የጦር ጄኔራሎቹ በአራቱ አቅጣጫ ተመው አድዋ ላይ ጦርነቱን ሲያካሂዱና ከማካሄዳቸው አስቀድሞ ስነ ቃሎች ሰፊ አስተዋጽኦ ነበራቸው። ፉከር አለ፣ ቀረርቶ አለ፣ ሽለል አለ፣ ብዙ ብዙ ነገሮች አሉ። እነዚህ ነገሮች ዛሬ በአደባባይ በገሃድ የታዩበት ነበረ። በዳግማዊ አጤ ምኒልክ አደባባይ ያየናቸው ነገሮች በፉከራ በሽለላ ኢትዮጵያዊ ወኔ በእርግጠኝነት በብዙ አይነት መንገድም ያየንበት ነበረ ስዕሉን እና ያነጋገርኳቸው ወጣቶች ነበሩ። እንግዲህ የአድዋ ድል የሀሳብ ልዩነት እንኳን ቢኖር በአጤ ምኒልክ ዘመነ መንግስት ብዙ የኢትዮጵያውያን ገዢዎች በየቦታው ሀሳብ ነበራቸው። ሀሳባችን አልተደመጠም እያሉ የሚያኮርፉም እንደነበሩ በታሪክ ተጽፎ አይተናል። የሀሳብ ልዩነት አለ ብሎ ማለት ግን የኢትዮጵያን ሉዓላዊነትና ማንነት ሊዳፈር የሚችል ነገር ሊገዳደር የሚችል አቅም የለውም የሚለውን ነገር በአንድ ሀሳብ ያሳዩበት ነው። ለጋራ ብሔራዊ ጥቅም በአንድ ድምጽ የተነፈሱበት እውነት ነው፣ ሀቅ ነው። ይሄ ትውልድ ምንድን ነው ማድረግ ያለበት ከአድዋ ጦርነትና ከአድዋ ድል እና ከጀግኖቻችን ከጥንታውያን አባቶች ምንድን ነው መውረስ ያለበት የሚለውን እያናገርኳቸው ነበረ። አንድ ሆነን አሁንም ሀገራችን በጣም በብዙ አይነት መንገድ ሀገራችን ልማት ያስፈልጋታል፣ እድገት ያስፈልጋታል፣ ብልጽግና መረጋገጥ አለበት፣ የታላቁ ህዳሴ ግድብ ጉዳይ አለ፣ በሀሳብ መከፋፈላችን እንደገና ሂዶ ሂዶ ወደ ዘረኝነት ሀሳብ የተጠጋ ነገር አለ። ስለዚህ ይሄ ሙሉ በሙሉ ኢትዮጵያን የሚወክል አይደለም። የኢትዮጵያ ከፍታ የዓለም ምሳሌ መሆን ነው እንጂ በትናንሽ ሀሳቦች ነገር እየተቧደንን ሀገሪቱን መከፋፈል፣ ሀገሪቱን ማሳዘን፣ ህዝቦቿንም ለመከራ መዳረግ አይደለም። ስለዚህ አባቶቻችን ልዩነት ሳይኖራቸው ቀርቶ አይደለም ለዛ ድል የበቁት፣ በልዩነታቸውን ያለውን አንድነት አቻችለው ግን ለድል በቅተዋል እና አሁን ላይ ያለውን የዘመናዊት ኢትዮጵያ ስሪት በአጠቃላይ እና የኢኮኖሚዋን፣ የፖለቲካ ስርዓቷን፣ የፍትህ ስርዓቱን አጠቃላይ ያሉ ነገሮችን ለማሻሻል በሚደረገው ጥረት ውስጥ የአድዋ ድል በልዩነት ውስጥ አንድነት መኖር እንዳለ በእጅጉ አሳይቶናል፣ አመላክቶናል እና ከፊት ለፊታችን የተደቀኑ ፈተናዎችን ለመወጣት በጋራ መቆምን አስተምሮናል የሚል ሰፋ ያለ ጽንሰ ሀሳብ አጋ የወደፊት ከፍታችን ምሳሌም ተደርጎ እውነት ነገች። ሰለሞን ከልብ አመሰግናለሁ። መልካም ቀን። ከኢትዮጵያ ቴሌቪዥን ኢቲቪ አራት ማዕዘን ዜናችን እንደቀጠለ ነው። የኢትዮጵያውያን አንድነት ስኬት እንዲያመጣ ማሳያ የሆነው የአድዋ ጦርነት በመንግስታዊ ታሪክ ጠልነት ምክንያት የድሉን እሴቶች በሌሎች መስኮች መድገም እንዳልተቻለ ምሁራን ይገልጻሉ። ከአድዋ ድል በላይ ለፓርቲ አባላት ትኩረት በመስጠት የድሉን መንፈስ በማሳነስ ሆን ተብሎ የተሰራው የፖለቲካ ስራ ዋነኛ ማሳያ እንደነበረም ነው የተገለጸው። ቶማስ ኃይሉ። አውሮፓውያን አፍሪካን እንደ ቅርጫ በሚቀራመጡበትና አንጡር ሀብቷንም በሚዘርፉበት በዚያ አስከፊ የቅኝ ግዞት ዘመን ለነጮች ጥቁር ህዝብ ከሰውነት ጎዳና አንሶ ከእንስሳትን በታች ነበርና ጥቁር ህዝብ እንኳን ስለ መብቱ ለማንሳት በርስቱም ላይ ሎሌ ሆኖ እንዲኖር በተፈረደበት ጊዜ በዛ ወቅት የጥቁር ህዝቦች አለኝታ የነፃነት ተጋድሎ አርማ የሆነው ህዝብ ስለ ነፃነቱ ሲል አይቻልምን ለመቻል በአንድነት ተሰብስቦ ከ125 ዓመታት በፊት በአድዋ ተራሮች ላይ ወራሪውን የጣሊያን ጦር ገጥሞ ታላቅ ድልን ተጎናጽፏል።
የድሉም ታሪክ ለመላው ጭቁን ህዝቦች አርአያነቱ ዘመን ተሻጋሪ እንደነበር ነው። በወሎ ዩኒቨርሲቲ የታሪክ ምሁርና በአድዋ ጦርነት ላይ በተገኘው ድል ዙሪያ ጥናት ያደረጉት ዶክተር ምስጋናው ታደሰ የሚገልጹት በብዙዎቹ አፍሪካ ሀገሮች በትምህርት ስርዓቱም ውስጥ ገብቶ እንደ አንድ የትምህርት ይዘት ሆኖ እናገኛለን። እንግዲህ በዚህ ውስጥ የቀኝ ግዛት ተጽዕኖ ያላረፈባት ሀገር ተብላ የምትጠቀሰው ኢትዮጵያ ነች። ይህም የሆነው በአድዋ ምክንያት ነው እየተባለ በተደጋጋሚ የአድዋ ድል የኢትዮጵያ ብቻ ሳይሆን የነሱም ፕራይድ ሆኖ የነሱም ኩራት ሆኖ አድዋን የአፍሪካ ድል እያሉ ሲያሞካሹት እንመለከታለን። የቀኝ ግዛትን ቀንበር በተሸከሙ የጥቁር ህዝቦች ዘንድ የአድዋ ድል ትልቅ ቦታ የሚሰጠው ቢሆንም በኢትዮጵያውያን ዘንድ ግን ድሉ ትኩረት ተነፍጎት ዘመናትን አሳልፏል። ወደ ኢትዮጵያ ስንመጣ ግን ነገርየው ተገላቢጦሽ ነው። እጅግም ያሳዝናል፣ አንዳንዴም ያሳፍራል። ለአድዋ የሰጠነው ቦታ እጅግ በጣም ያነሰ ሆኖ እንመለከተዋለን። ምናልባትም እንደ ሀገራችን ካሏት ብሔራዊ በዓላት የመጀመሪያ ሆኖ ሊከበር የሚገባው አድዋ ነበረ። አድዋ የሀገር በዓል ነው። አድዋ የኢትዮጵያ በዓል ነው። ከሀገር በዓል ይልቅ ለፓርቲ በዓላት ትልቅ ቦታ የምንሰጥ ህዝቦች ነን። በእርግጥ የድሉ አንጸባራቂ ሴቶች እንዳይጎሉ መንግስታዊ አናሳ ትኩረት በቀዳሚነት ሊነሳ እንደሚችል ነው የታሪክ ምሁሩ ዶክተር ምስጋናው የሚገልጹት። የመጀመሪያው መንግስታዊ የሆነ ታሪክ ጠልነት ነው። ከመንግስት በኩል የሚታይ ዝለትና ድክመት ወይ ደግሞ የፍላጎት ማነስ ኢግኖራንስ ሆኖ እናገኘዋለን። በተለይ ባለፉት እንግዲህ 30 አመታትን በለው ከዛም ትንሽ ዘለግ ባለ ሊሆን ይችላል አድዋን ከማክበር ይልቅ ለሌሎች በዓላት ትኩረት የመስጠት ለታሪካችንም ትንሽ ታሪክን የማዛባት ልንለው እንችላለን። ታሪክን የማዛባት አድዋን ለሆኑ አካላት የመስጠት ከአድዋ ይልቅ ለራስ ትኩረት የመስጠት አይነት ነገሮችን እንመለከታለን። የታሪክ ጠልነቱ ነው ብዬ አስባለሁ በአንድ በኩል። በሌላ በኩል ግን የቅኝ ግዛትን ጠባሳ ካለማወቅ የመነጨ ህዝባዊ ቸልተኝነትም እንደ ሌላኛው አበይት ምክንያት ሊጠቀስ እንደሚችልም ዶክተር ምስጋናው ይገልጻሉ። የቅኝ ግዛትን ክፋትና ጠባሳውን ስለማናውቅ ነው ብዬ አስባለሁ። አሁን ቅኝ ግዛት በበርካታ የአፍሪካ ሀገሮች በብዙዎቹ አፍሪካ ሀገሮች ከኢትዮጵያ በቀር ማለት ነው ያሳደረው ተጽዕኖ በጣም ከባድ ነው። ጠባሳው እስካሁን ድረስ ይታያል። አሁን ያንን እኛ አናውቀውም። በሽታን የሚያውቀው የታመመ ሰው ነው። እኛ ስላልታመምን ቅኝ ግዛት ስላልነካን የቅኝ ግዛትን አስከፊነት ያለማወቅ ነገር ነው ብዬ አስባለሁ። ይሄ ብቻ አይደለም፣ የነጻነታችንን ልክ ያለማወቅ ነው። አድዋ ቀደም እንዳልኩ በብዙ የአፍሪካ ሀገራት ምነው ኢትዮጵያን ባደረገን ብለው የሚመኙት ከፍታ ነው። አንዳንድ ጊዜም እንዴት እናንተ ብቻ አመለጣችሁ ይላሉ። ለካ አመለጠናል። ዩሲ ይህንን ያለመገንዘብ ለታላቁ የአድዋ ድል ትኩረት ባለመሰጠቱ ምክንያት ዳግም የድሉን መንፈስ በሌሎችም መስኮች መድገም እንዳልተቻለም የታሪክ ምሁሩ ይገልጻሉ። በእኔ እይታም ኢትዮጵያ አድዋ ላይ ወይ ደግሞ ከአድዋ ትንሽ ዘመናት መታ የቆመች ሀገር ትመስለኛለች። በተለያዩ ዘርፎች፣ በፖለቲካውም፣ በማህበራዊ በኢኮኖሚያዊ ዘርፎች መቶ ዓመት ወደ ኋላ ሄዳ የቆመች ሀገር ትመስለኛለች። የአድዋ መንፈስ ተጋባብን ብሎ ለመናገርን ያስቸግረኛል። የነዛ የአድዋ ዘማቾች ልጆች ነን ብሎ አፍሞልቶ ለመናገርም ለኔ ያስቸግረኛል። እንዴት ነው የአድዋን መንፈስ በኢኮኖሚው ወይም ደግሞ አሁን ባለው በሰላሙ ወይም ደግሞ አሁን ባለው በፖለቲካው መድገም ያልቻልንበት ምክንያት እነሱ አንድ ሆነው ቆሙ፣ እኛ ተለያይተን ቆምን። ዘንድሮ የአድዋ ጦርነት ድል 125ኛ ዓመቱ ይከበራል። የአድዋ ድል 125ኛ ዓመት ክብረ በዓል በአዲስ አበባ ከምኒልክ አደባባይ ባሻገር በመስቀል አደባባይም ተከብሯል። ይህንን የአከባበር ስነ ስርዓት የተከታተለችው ሪፖርተራችን ፋሲካ እያሌው ተጨማሪ መረጃ ልታጋራን እዚህ ስቱዲዮ ትገኛለች። ጤና ይስጥልኝ ፋሲካ፣ እንዴት ዋልክ? እንኳን አደረሰሽ። እንኳን አብሮ አደረሰ። መልካም። በመስቀል አደባባይ የነበረው የበዓሉ አከባበር ምን መልክ ነበረው? እንግዲህ ዛሬ 125ኛው የአድዋ ድል በዓል ሲከበር በማለዳ መላ የከተማዋ ህዝብ በተለየ ድምቀት ወደ በዓል አከባበር ቦታዎች ሲንቀሳቀስ ነው የተመለከት ነው። የተለየ ውበትም ነበረው። በዓሉን የሚያስታውሱ ባህላዊ አልባሳትን ጨምሮ
የተለያዩ መለከት ነጋሪት ጥሩምባ እንደዚህ ባሉ ሊያደምቁ የሚችሉ የታሰቡ ነገሮችን ይዘው ወደ በዓል አከባበር ቦታው ላይ ሲንቀሳቀሱ ነበር ያስተዋል ነው። ቀደም ሲልም የአድዋ በዓል በተለይም ደግሞ በመስቀል አደባባይ በተለየ ድምቀት እንዲሁ ተከብሮ ነበረ። ይህንን በዓል እንግዲህ የኦሮሚያ ክልል አዘጋጅነት በዓሉ የሀገራዊ ስሜት እንዲኖረው ሁሉም ማህበረሰብ በእኔነት ስሜት በዓሉ እንዲያከብረው በማሰብ ነው እንግዲህ በመስቀል አደባባይ 125ኛው የአድዋ ድል በዓል የተከበረው። ይህ በዓል ሲከበር እንግዲህ ከተለያዩ የክልሉ ነዋሪዎች፣ ከተለያየ አካባቢ የመጡ የከተማውን ነዋሪዎች ጨምሮ በዓሉን ለመታደም በስፍራው ተገኝተው ነበረ። በተለይም ደግሞ በርካታ ቁጥር ያላቸው ፈረሰኞች እንዲሁ ፈረሶቻቸውን አጊጠው ትርኢት ሲያሳዩ ነበረ። የተለያየ ልዩ የሆነ ውበት ያለው የበዓል አከባበር ነበረ። እንግዲህ በበዓሉ ላይ የተለያዩ አባገዳዎች፣ ሀደስጌዎች እንዲሁም ደግሞ በዓሉን ለመታደም እንዲሁ እንደገለጽኩት ከተለያየ አካባቢ የመጡ ፈረሰኞች በዓሉን አድምቀውታል። የተለያዩ ትርኢቶችም ተከናውነው ነበረ። በበዓሉ ላይ የተገኙት የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ እንግዲህ መልእክት አስተላልፈዋል። በተለይም ደግሞ በዓሉ ከመላው ሀገሪቱ ከጫፍጫፍ በህብረት የተገኘ ድል ነው። እንግዲህ የአድዋ ድልን ስናነሳ ትልቅ የህብረት፣ የአንድነት፣ የሀገር ፍቅር ስሜት የሚታይበት በዓል እንደመሆኑ በዚህ ስሜት የዘንድሮውን በዓል በድምቀት ማክበራችን የተለየ ትርጉም የሚሰጥ ነው ብለዋል። እንግዲህ የዘንድሮውን በዓል ከዚህ ቀደም ከነበሩ ዓመታት በተለየ ድምቀት የተከበረ በዓል እንደሆነም ነው ያስተዋል ነው። ከቀናት ጀምሮ በዓሉ ከሚከበርበት ከቀናት በፊት ጀምሮ በተለያዩ ዝግጅቶች ሲከበር ነበረ። የተለያዩ ቅድመ ዝግጅቶችን በዓሉን ለማድመቅ የተደረጉ ነገሮችንም አስተውለናል። ዛሬም የታየው እንግዲህ በበዓሉ ዕለትም የታየው ይህንኑ በዓሉ የተለየ ክብር እንዲኖረው ከዚህ ቀደም ቦታ ሊሰጠው ወይም ደግሞ በሚገባው ልክ አለመከበሩ ቁጭት እንደፈጠረና በዛ ቁጭት የተነሳ የተለየ ድምቀት ኖሮት እንዲከበርም ጥረት እንደተደረገ ነው ማየት የሚቻለው። እንግዲህ ቀደም ሲልም ርዕሰ መስተዳድሩ ያስተላለፉት መልእክት ይህንኑ ነው። እንግዲህ ያንን የበዓሉን እሴት የበዓሉን ስሜት ይዞ የድሉን ስሜት ይዞ በዓሉ መከበር አለበት። በተለይም ደግሞ አሁን ላይ ጦርነቱ አይደገምም፣ የተለየ ዘመቻ የሚጠይቅ ነገር ላይኖር ይችላል። ነገር ግን ልክ እንደ ታላቁ ህዳሴ ግድብ ያሉ ፕሮጀክቶች፣ ትልልቅ ሀገራዊ ፕሮጀክቶች ላይ በዛው ስሜት ድሉ በሰጠን እሴቶች አንድነትን ተጠቅመን እነዚህን ነገሮች ማሳካት አለብን። ይህ ትውልድ ታሪክ ሊሰራበት የሚችለው ይህ እንደዚህ አይነት ሀገራዊ ፕሮጀክቶች መሆን አለባቸው የሚል መልእክት ተላልፏል። ከዚህ በተጨማሪ እንግዲህ የተለያዩ ታዳሚዎችንም ለማነጋገር ሞክረናል። እነዚህም ታዳሚዎች ይህንኑ መልእክትን ያጠናከሩልን አባቶች ሲዘምቱ ምንም የተለየ ነገር ኖሯቸው አይደለም፣ ነገር ግን አንድ የያዙት የሀገር ፍቅር ስሜት፣ የህብረት ስሜት፣ የመነካት፣ የመደፈር ቁጭት ነበረ። ይህንን ቁጭት፣ ይህንን እሴት፣ የበዓሉን እሴት አሁን ባለውም ሁኔታ ሀገራዊ ስሜት በሚፈጥሩ ሁኔታዎች ሁሉ ሊደገም የሚገባ ነው የሚል መልእክትን ያስተላለፉት። እንግዲህ ጠቅላላ ያለው የበዓሉ አከባበር ይህንን ይመስለው። ግን ፋሲካ ከልብ አመሰግናለሁ። ዜናው እንደቀጠለ ነው። አድዋን የመሰለ ሁሉን አቀፍ ድል ለማስመዝገብ የውስጥ አንድነትን በማጠናከር ዳግም ለአፍሪካውያን አርአያነታችንን ማሳየት እንደሚገባ በኢትዮጵያ ዓለም አቀፍ ግንኙነትና በፓን አፍሪካኒዝም ዙሪያ ጥናት ያደረጉ ምሁር ገለጹ። የአድዋ ድል ከ250 ዓመታት በላይ ባርነትን የተቀበለ የዓለምን አስተሳሰብ የቀየረና ኢትዮጵያ በራሷ የመንግስት ስርዓት ባህልና ህብረ ብሔራዊ ማንነት እንዳላት ያሳወቀ እንደሆነም ገልጸዋል። ኮሰም ብርሃኑ ነው። በኢትዮጵያ ዓለም አቀፍ ግንኙነትና በፓን አፍሪካኒዝም ዙሪያ ጥናት አድራጊ ዶክተር በለጠ በላቸው በአድዋና በአፍሪካዊነት ዙሪያ ሀሳቦትን ሊያጋሩን በመሆኑም እጅግ አድርጌ አመሰግናለሁ። የአድዋ ድል በኢትዮጵያና በአፍሪካ መካከል የፈጠረውን ድልድይ እንዴት ያዩታል? ከአፍሪካ ጋር የፈጠረው ድልድይ ምንድን ነው? አድዋ ተሰብሮ ይቀር የነበረውን የጥቁር ህዝቦች ታሪክ ሊሞት ከደረሰበት ጫፍ ላይ እንደገና እንዲያንሰራራ ማድረግ ነው። ድልድይነቱ እዚያ ላይ ነው አብቅቶለት የነበረው። እንግዲህ እንደምናውቀው ከቅኝ ግዛት መጀመር አንስቶ እስከ አድዋ ድረስ ኦልሞስት 250 300 ዓመት ለሚደርስ አካባቢ ጊዜ አፍሪካውያን ማንነታቸው በቅኝ ገዢዎቻቸው ሙሉ በሙሉ እየተበረዘ እየተቀየረ እየተበላሸ የመጣበት ጊዜ ነው። ቋንቋቸው፣ ባህላቸው፣
ስለ ማንነት ያላቸው ግንዛቤ በመሆኑ በቅኝ ገዢዎች እሳቤ ላይ የተመሰረተ እንዲሆን ተደርጓል። ኢትዮጵያም ወደዛ አጣፈንታ የሚሄድ ጫፍ ላይ ደርሳ ነበር። ይሄንን ጫፍ መቀልበስ ተቻለ። ከዚያም ባሻገር እነኛ በቅኝ ግዛት ለ200 ለ300 ዓመት ሲዳሽቁ የነበሩ አፍሪካውያን ንጻነትን እንዲያስቡ እንዲመኙ በራሳቸው መቆምን እንዲለማመዱ መንገድ ከፈተ ነው። በወቅቱ የነበረውን ያለም አቀፍ ስርዓት ከመቀየር አንጻር ስለ ሪዮት ዓለምና ስለ ሉዓላዊነት አሳሰብ የነበረውን ዓለም አቀፋዊ ገጽታ ምን ያህል ቀይሯል ብለው ያስባሉ? ያዱ አይደል? የዓለምን በአንድ ወገን ብቻ ይመራ የነበረውን ያስተሳሰብ ኢትዮጵያ በራሷ በብቻው አቆማ እናንተ እንደምትሉት ብቻ ሳይሆን እኛም በራሳችን የፈጠርነው ላለፉት 2000 ዓመታት ስንተዳደርበት የነበረ የመንግስት ስርዓት አለን፣ ባህል አለን፣ ቋንቋ አለን፣ ሃይማኖት አለን፣ በራሳችን መቆም እንችላለን የሚለውን ተቃራኒ የሆነ ሪዮት ዓለም ማስተዋወቅ የተቻለበት ነው አድዋ ማለት። ይሄ ነው የኢትዮጵያ የአድዋ ትልቁ ፋይዳ። ብቻ መቆም ይቻላል፣ ብቻችንን ቆመን ሌላውን ዓለም መገዳደር እንችላለን የሚል ስለነቦናም የፈጠርንበት ነው። እና በራስ የመቆምን ጽንሰ ሐሳብ ሪዮት ዓለም ለአፍሪካም ለተቀረውም ዓለም ያስተዋወቅንበት ነው። እና የዓለምን የሪዮት ዓለም አካሄድ በእጅጉ የቀየረ ጦርነት ነው አድዋ። የአድዋ ድልን ይሄ ኔሽን ቢልዲንግ ለሚባለው ወይም ለሀገር ግንባታ ለሚባለው ሐሳብ ጉዳዩን ወደ ሐሳብ ወደ ሪዮት ዓለም ቀይረን ለመጠቀም ምን አለን ምን ያስፈልገናል ብለው ያስባሉ? እንደ አድዋ የተሟላ ድል ለማግኘት ከወታደራዊ ድል ባሻገር የዲፕሎማሲም የስነ ልቦናም ሁሉን አቀፍ ድል ለማስመዝገብ እንድንችል መጀመሪያ የውስጥ አንድነት ልናስመዘግብ ይገባል፣ ሊኖረን ይገባል። ትልቁ የአድዋ ትምህርት ይሄ ነው። ሁለተኛው ጠንካራ የሆነ ማዕከላዊ መንግስት ያስፈልገናል። ሁሉንም ሊያስተባብር ሁሉንም ሊመራ የሚችል መንግስት መመስረት ይኖርብናል። ይሄንን ካደረግን ኢትዮጵያ ለየትኛውም የአፍሪካ ክፍል ለየትኛውም የዓለም ክፍል ዳግም ምሳሌ የሚሆኑ ድሎችን በተለያየ መንገድ ማስመዝገብ ትችላለች። ቀጣይ ድሎች የጦርነት ድሎች ላይሆኑ ይችላሉ። የጦርነትና በጦርነት የመንግስት ስርዓትን መቀየር ማስፈጸም የሚቻሉባቸው ግዚያቶች አልፈዋል። ይልቅስ ቀጣዮቹ ጦርነቶች የኢኮኖሚ ጦርነቶች ሊሆኑ ይችላሉ፣ የዲፕሎማሲ ጦርነቶች ሊሆኑ ይችላሉ። እሱንም ለማድረግ ግን ጠንካራ የሆነ የአንድነት መንፈስ መተባበር፣ እንደዚሁም ጠንካራ የሆነ የማዕከላዊ መንግስት መገንባት ይጠበቅብናል። አድዋን ለተለያዩ ድሎቻችን መነሻ መማሪያ ማድረግ የምንችለው እነኚህን ማስፈጸም ስንችል ነው። የኛ የውስጥ አንድነት ከኛም አልፎ ለጎረቤቶቻችን ለተቀሩት ጥቁር ወንድሞቻችን የሚፈልግ የሚጠበቅ ግዴታችን ነው። ይሄንን በቀላሉ የምናየው አይደለም። በኢትዮጵያና ዓለም አቀፍ ግንኙነት እንዲሁም በፓን አፍሪካኒዝም ዙሪያ ጥናት አድራጊ ዶክተር በለጠ በላቸው ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። የአድዋ ድል አፍሪካ ደካማ ጥገኛና ራስዋን የመከላከል አቅም የላትም የሚለውን ትርክት ለመቀየር እንደሚያግዝ የታሪክ ምሁራን ተናገሩ። ድሉ የነጻነት እንቅስቃሴዎች እንዲጠናከሩና ለውጤት እንዲበቁ ያስቻለ መሆኑንም ነው የገለጹት። በተለይ ለአፍሪካውያንና ለጥቁር ሕዝቦች ወቅታዊ የሉዓላዊነትና የልማት ፈተናዎችን ለመዋጋት የነጻነት ኃይልና ተነሳሽነት የሚያጎናጽፍ ይሆናልም ብለዋል። የአድዋ የድል ክብር በዓል በሁሉም አፍሪካውያን ዘንድ የኩራት ስሜት በሚፈጥር መልኩ መከበር እንደሚኖርበት የታሪክ ምሁራኑ አስረድተዋል። ሰለሞን ገዳም ዝርዝር አዘጋጅቷል። የአድዋ ድል የጣሊያን የቅኝ ግዛት ምኞት የተንኮታኮተበት፣ የአውሮፓውያን የግዛት መስፋፋት የተመታበት፣ እንዲሁም ከምንም በላይ የኢትዮጵያ ሉዓላዊነት የተከበረበትና በጭቆና ስር ለነበሩ ህዝቦች የይቻላል መንፈስ ያሰረጸ ነው። በኡጋንዳ የሚገኘው የኢትዮጵያ ኤምባሲ ከማካራራ ዩኒቨርሲቲ የልማት ጥናት ተቋም ጋር በመተባበር ባዘጋጀው የፓናል ውይይት ላይ ተሳተፉ የታሪክ ምሁራን እንደገለጹት። ምሁራኑ እንደሚሉት ጣሊያን በሺዎች የሚቆጠሩ ዓመታት የዘለቀውን የኢትዮጵያ መንግስታዊ ስርዓትና ሀገረ ታሪክ በመዘንጋት በአንድ አንቀጽ በማታለል ለመቆጣጠር ያደረገችው ጥረት መና ያስቀረ ነው የአድዋ ድል። ዩኒቨርሲቲው ከፍተኛ የታሪክ ምሁራን የአድዋ ድል በአፍሪካ ውስጥ የነጻነት እንቅስቃሴዎችን በማቀጣጠልና ተጽዕኖ በማሳደር የውጭ ጣልቃ ገብነት በአፍሪካ ኃይል ድል የተመታበት ተምሳሌታዊ ክስተት ነው ብለዋል። ኢትዮጵያ በተለይ ከአድዋ በኋላ ለሁላችንም ተምሳሌታዊ የሆነች መጣለች። አፍሪካውያን ነጻነታቸውን
የግዛት ሉዓላዊነታቸውን እንዲሁም ሁሉን አቀፍ ነጻነታቸውን ማስጠበቅ ይችላሉ የሚል መንፈስ ፈጥሯል። ለዛ ነው ያኔ ነጻነታቸውን የተቀዳጁ ሀገራት በተምሳሌታዊ ሀገራቸው ተሰባስበው የአፍሪካ አንድነት ድርጅትን የመሰረቱት። The nationalists in Africa at that time converged on Addis Ababa to establish the African unity. የአድዋ ድል መንፈስ አሁን ላይ ተፋፍሞ መቀጠል አለበት ያሉት ምሁራኑ አፍሪካ ከአውሮፓና ከአሜሪካ ብቻ ሳይሆን አሁን ላይ ከእስያ የተደቀነባትን ዳግም ቅኝ ግዛት መሰል አከድ አሳሰብና ድርጊት ለማስወገድ የሚያግዛት እንደሚሆንም ተናግሯል። የድሉ ተምሳሌታዊነት ዘመን ተሻጋሪ መሆኑ በተገለጸበት የውይይት መድረክ ላይ አድዋ የፓን አፍሪካኒዝም አስተሳሰብ እንዲጎለብት ከፍተኛ አስተዋጽኦ ያበረከተም ተብሏል። የአድዋ ድል የዳበረ ቁራጥ ያመራር ጥበብ የታየበት ከመሆኑም በላይ ዘመን ተሻጋሪ የሚመስሉ የጃዙር አሳሰብና ድርጊት መስበር እንደሚቻል በተግባር ያሳየ መሆኑንም ተብራርቷል። በተለይም ያድዋ ድል መላውን ጥቁር ህዝቦች በሁለት መንገድ ያነሳሳና ለድል ያበቃ ስለመሆኑም ምሁራኑ ጠቁመዋል። There are two significances I could think of, but they are very many. ሁለት መሰረታዊ ጠቀሜታ ያላቸው ጉዳዮች አሉ። አንደኛው ያድዋ መንፈስ በአፍሪካ የተካሄዱ የነጻነት እንቅስቃሴዎችን አነሳስቷል። በተመሳሳይ ከአፍሪካ አህጉር ውጪ በሚኖሩ አፍሪካውያን ዘንድ የፓን አፍሪካኒዝም እንቅስቃሴን አቀጣጥሏል። በተለይ ደግሞ በአሜሪካ አህጉር በነበሩት ዘንድ እንደ ምሁራኑ አሁን ላይ አድዋ የፓን አፍሪካኒዝምና አህጉራዊ ውህደት ጥረቶችን ለማስፋፋትና ለማጠናከር እንደ መሳሪያ ማገልገል ይችላል። የአድዋ ድል ክብረ በዓል በአፍሪካውያን መካከል የኩራት ስሜትን በመፍጠር የትኛውንም አይነት የውጭ ቁጥጥርና ተጽዕኖ ለመመከት በሚያግዝ መልኩ በሁሉም አፍሪካውያን ዘንድ አንጸባራቂ ሆኖ ሊከበር እንደሚገባውም የታሪክ ምሁራኑ ሞግተዋል። ከአድዋ ዝክረ በዓል ወጣ ወዳሉ ዘገባዎች እንሻገራለን። ጠቅላይ ሚኒስትር አብይ አህመድ ለትግራይ ክልል ጊዜያዊ አስተዳደር 216,000 ብርና 3 የውሃ ማመላለሻ ተሽከርካሪ ቦቴዎችን አበረከቱ። ጠቅላይ ሚኒስትሩ ገንዘቡን ያበረከቱት ከመጽሐፋቸው ሽያጭና ከወርሃዊ ደሞዛቸው በመቀነስ መሆኑ ተገልጿል። የጠቅላይ ሚኒስትር ጽህፈት ቤትን በመወከል ድጋፉን ያበረከቱት የትግራይ ክልል ጊዜያዊ አስተዳደር ኮሙኒኬሽን ቢሮ ኃላፊ ወይዘሮ ቴነሽ ንጉሴ ናቸው። ንብረትና ገንዘቡን የተረከቡት የክልሉ ጊዜያዊ አስተዳደር ፋይናንስ ቢሮ ጊዜያዊ አስተባባሪ አቶ ካሳይ ብርሃን እንደገለጹት ጠቅላይ ሚኒስትሩ በገቡት ቃል መሰረት ከመጽሐፋቸው ሽያጭ 200,000 ብር፣ ከወርሃዊ ደሞዛቸው 16,000 ብር ማበረከታቸውን ገልጸዋል። በክልሉ የደረሰው ጉዳት ከፍተኛ በመሆኑ የጠቅላይ ሚኒስትሩን አራያ በመከተል ሌሎች ክልሎች ሚኒስቴር መስሪያ ቤቶችና የሚመለከታቸው አካላት ድጋፍ እንዲያደርጉ አቶ ካሳይ ብርሃን ጠይቀዋል። ዘገባው ሪፖርተራችን ገብረ እግዚአብሔር ኃይሉ ነው። መከተል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በአማራ ክልል የሚገነቡ ሁለት የአስፋልት መንገድ ግንባታ ፕሮጀክቶችን በይፋስ ጀመሩ። ግንባታውን በተያዘለት ጊዜ እንዲጠናቀቅ ይሰራል ብለዋል አቤል ሙልጌታ። መከተል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ደንበጫ ፈረስ ቤት ሰቀላ የአስፋልት መንገድ ስራን በይፋስ ጀምረዋል። ወደ 1.8 ቢሊዮን ብር የሚጠጋ በጀት የተያዘለት ፕሮጀክቱ በ3 አመታት ውስጥ የሚጠናቀቃልም ተብሏል። 70 ኪሎ ሜትር ርዝመት ያለው ይህ መንገድም ብዙ ችግሮችን ያስከትል እንደነበር አቶ ደመቀ ተናግረው በተያዘለት ጊዜ እንዲጠናቀቅ ማሳስበዋል። ከደንበጫ ፈረስ ቤት በመኪና በሎንችና ተጉዘን መኪና ሲቆም ገፍተን መንገድ ሲዘጋ በእግራችን ተጉዘን 50 ኪሎ ሜትር እንደነዋል ሆነን አይተነዋል። ምን ላይየው ከዛ በኋላ እስካሁን ድረስ በዛ እንግልት ኖራችኋል። በተነጻጻሪኛ የተሻለ ቦታ ሆነን ባንረሳውም ችግሩን አብረን አልዘለቅንበትም። ልዩነታችን ይሄ ነው። ዛሬ ተጋዳሙት ፈረስ ቤት የመሃል ዳር ሆኖ ለረጅም ጊዜ ያጣውን የመንገድ ልማት ፕሮግራም ማስጀመር ማለት ትርጉሙ በጣም ትልቅ ነው። ለማንኛውም በጃችን የገባውን ይዘን በጥራት ባጭር ጊዜ ለመጨረስ መረባረብ ይኖርብናል። በግንባታ ማስጀመሪያው ላይ ተገኙት የአማራ ክልል ርዕሰ መስተዳድር አቶ አገኘው ተሻገር በክልሉ የመሰረተ ልማት ጥያቄዎች ምላሽ ያገኘ መሆኑንም ገልጸዋል። አገራዊ ለውጡ እንዲመጣ ከፍተኛ አስተዋጽኦ ካደረጉት ጉዳዮች ውስጥ አንዱና ዋነኛው የፍታዊ ልማት ተጠቃሚነት ጥያቄ ነው። ስለሆነም የለውጥ አይኑ ልማት በፍታዊነት ይረጋጋት፣ ከሌሎች በላይ አንፈልግም፣ ከሌሎች በታች ደግሞ እንድንሆን አንፈልግም። ህዋት መራሹን
ስርዓት አስወግዶ በለውጥ ኃይሉ ከተተካ በኋላ ባለፉት 2ና 3 አመታት ሁለት ለመናገር በመሰረተ ልማት በኩል እናነሳ የነበረው ጥያቄ ትርጉም ባለው መንገድ መልስ እየሰጠ ያለበት ሁኔታ ይገኛል። ክልሎችን ያመጣጠነ ልማት መምጣት አለበት። በክልሉ ውስጥ ደግሞ ዞኖችን ያመጣጠነ ልማት መኖር መቻል አለበት። በዚህ መንገድ አቅደን እየሰራን ነው ያለነው። የአርብ ገበያ ሰከላ ቲሊሊ ያስፋልት መንገድና የደንበጫ ፈረስ ቤት ሰከላ ያስፋልት መንገድ የስራ ድል የሚፈጠርባቸውን መሆኑን የፌደራል መንገዶች ባለስልጣን ዋና ዳይሬክተር የሆኑት ኢንጂነር ሀብታሙ ተገኝም ተናግረዋል። ለ1500 ዜጎች የስራ ድል የሚፈጠር ፕሮጀክት ነው እና ወጣቶች እንኳን ደስ ያላችሁ። ስራ የሌላቸው መሐንዲሶች፣ ግንበኞች፣ አናጺዎች ባለሙያ የሚሆንበት ፕሮጀክት ነው። ዛሬ ግሩም ቀን ነው። 132 ኪሎ ሜትር ርዝመት ያላቸው የግንባታ ዋጋቸው 3.5 ቢሊዮን የሆኑ ሁለት ትልልቅ የመንገድ ኮሪደር አስጀምረናል። መሰረተ ልማት መሰረተ ድንጋይ ማስቀመጥ የሚለውን ባትጠሩት ደስ ይለኛል። ተሳስታችሁም እንዳትጠሩት ግንባታ ማስጀመር ነው የሚባለው። ይኸው ተቋራጩ እየቆፈረ ነው። ስለዚህ መሰረተ ድንጋይ የሚባለው የድሮ ነው የሌለው ነው እና ስራ እያስጀመርን ነው። ግንባታውንም በተያዘለት ጊዜ ገደብ ለመጨረስ እንደሚሰራም የአማራ መንገድ ስራዎች ድርጅት ዋና ስራ አስኪያጅ አቶ አስማማው አለማየሁ ተናግረዋል። በኮንስትራክሽን ኢንዱስትሪ ዘርፍ ላይ ያሉትን ተግዳሮቶች ሁሉ ተቋቁመን የደንበጫ ፈረስ ቤት ሰከላ አስፋልት መንገድ በተያዘለት ጊዜ ጥራቱን የጠበቀ መንገድ ገንብተን ለማስረከብ ከፍተኛ ጥረት እናደርጋለን። በተጨማሪም በዚህ ፕሮጀክት ለበርካታ ወጣቶች የእውቀትና ቴክኖሎጂ ሽግግር ተጠቃሚ እንዲሆኑ ለማስቻል የምንሰራ መሆኑን ላረጋግጥላችሁ እወዳለሁ። የደንበጫ ፈረስ ቤት ሰከላ አስፋልት መንገድ ጥያቄ ምላሽ ማግኘቱም እንዳስደሰታቸውም ነዋሪዎቹ ተናግረዋል። ብዙ ሰዎችን ህይወት ያሳጣ መንገድ ነበር እና ይሄ መንገድ ብዙ ጫና ይቀንስልናል ብለን አሁን ትልቅ የሆነ ደስታ እየተሰማን ያለ እና ዘምሮን ህል በሜዳ ጥጌው የመጣው ደስተኛ ሆኜ ነው። ደሞ ሁለተኛ ከዚህ ደንበጫ ድረስ ተማሪ ወይ መሄድ የተማሪ ስንቅ መጫን ብዙ አደጋ ያስጨንቀናል። ካምቦች እየተሰሩ ነው። ወደብ ይቡኝም ትንሽ ተረጋ እየተደረገ ነው። ደንጋዎችም እየተጨጫኑ ነው። አሁን ተጀምሯል ማለት እንችላለን። የመንገድ ግንባታው ስፋትም በገጠርና በከተሞች ከ10 እስከ 27 ሜትር ስፋትም ይኖራልም ተብሏል። ከውጭ መረጃ ምንጭ የካናው ፕሬዝዳንት ናና ኩፋዶና ባለቤታቸው ቀዳማዊት እመቤት ሬቤካ የኮቪድ ክትባትን በመውሰድ የክትባት ዘመቻውን አስጀመሩ። ዜጎች በሲራ ሳይደናገሩ ክትባቱን እንዲወስዱ ጥሪ ያቀረቡት የካናው ፕሬዝዳንት የክትባቱ ደህንነትም አስተማማኝ መሆኑን ገልጸዋል። ፕሬዝዳንቱ ከባለቤታቸው ጋር ክትባቱን ሲወስዱ በቀጥታ ቴሌቪዥን ስርጭት የተላለፈ ሲሆን ይህም ዜጎችን ለማነሳሳት ጠቀሜታው ከፍተኛ እንደሚሆን ነው የህክምና ባለሙያዎች የተናገሩት። ጋና ባለም አቀፍ የክትባት ጥምረት ኮቫክስ 600 ሺህ የኦክስፎርድ ኦስትራ ዜኒካ ክትባት የተረከበች ሲሆን በመጀመሪያው ምዕራፍ በክትባቱ ተደራሽ የሚሆኑት ለቫይረሱ ይበልጥ ተጋላጭ የሚሆኑ የማህበረሰብ ክፍሎች ናቸው። ኮትዲቫርም ትናንት የኦስትራ ዜኒካ ክትባትን ለዜጎቿ መስጠት ጀምራለች። ከ84 ሺህ በላይ በቫይረሱ በተያዙባት ጋና ከ600 በላይ ሰዎች ደግሞ ህይወታቸው ማለፉን ሮይተርስ ዘግቧል።